አድማጮች ዛሬ ደግሞ ከበዓል ዋዜማ በአዲስ አመት የተከሰቱ የመኪና አደጋዎችን እናሰማቸዋለን በአዲስ አበባ በአዲስ አመት ዋዜማ እለትና ማግስቱ በተከሰተ የትራፊክ አደጋ የስድስት ሰዎች ህይወት ማለፉን የአዲስ አበባ ፖሊስ አስታውቋል በአዲስ አበባ በአዲስ አመት ዋዜማ እለትና ማግስቱ በተከሰተ የትራፊክ አደጋ የስድስት ሰዎች ህይወት ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል በአደጋው ከሞቱ ሰዎች መካከል አራቱ ሴቶች ሲሆኑ ሁለቱ ወንዶች ናቸው ተብሏል። አደጋው የተከሰተው በተለያዩ ክፍለ ከተሞች ቋግሚያ ቀን 2016 ዓ.ም. እና መስከረም 1 እና በባሉ ማግስት በቀንና ምሽት ክፍለ ጊዜ የተከሰተ ነው። በአዜማው ከደረሱ አደጋዎች መካከል ከምሽቱ ሁለት ሰዓት ተኩል ላይ በጉለሌ ክፍለ ከተማ ወረዳ ስምንት ቀለበት መንገድ አካባቢ አንድ የ35 ዓመት ወጣት ሲያልፍ ቀን ላይ ደግሞ በንፋስ ስልክ ናፍቶ ክፍለ ከተማ ወረዳ 11 ዲማ ድልድይ አካባቢ ከ58 ወደ ሳሬስ ሲጓዝ የነበር አይሱዙ የጭነት ተሽከርካሪ እድሜያቸው ከ25 እስከ 27 ዓመት የሚገመቱ ሶስት ወጣት ሴቶችን ገጭቶ ህይወታቸው እንዲያልፍ ምክንያቱ ሆኗል በበዓሉ ለት መስከረም 1 ቀን 2017 ዓም ምሽት ሁለት ሰዓት ተኩል ገደማ በቂርቆስ ክፍለ ከተማ ወረዳ 8 ስቴዲየም አካባቢ ከመስቀል አደባባይ ወደ ሜክሲኮ ሲጓዝ የነበረ ተሽከርካሪ ከግራ ወደ ቀኝ መንገድ ሲያቋረጥ የነበሩ እድሜያቸው ። 50 የሚሆን ሴት እግረኛን ገጭቶ ህይወታቸው አልፏል። በተመሳሳይ ዛሬ ማለዳ መስከረም 2 ቀን 2017 ዓ.ም. ምት ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ ስድስት ቄራ ድልድይ ውስጥ ከሳር ቤት ወደ ቄራ ይጓዝ የነበረ ሚኒባስ ተሽከርካሪ በግምት እድሚያቸው 44 ዓመት የሚሆኑ ወንድ እግረኛ መንገድን ከቀኝ ወደ ግራ ሲያቋርጡ ተገጭተው ህይወታቸው አልፏል። ያደጋው ምክንያት በምርመራ የተጣራ ሲሆን እግረኞች ለእግረኛ ተብለው በተሰሩ የእግረኛ መንገዶች ላይ ብቻ በመገልገል ራሳቸውን ሊደርስ ከሚችለው የመንገድ ላይ የትራፊክ አደጋ መጠበቅ እንዳለባቸው ፖሊስ አስታውቋል አሽከርካሪዎችን በተረጋጋ መንፈስ የትራፊክ ደንብና የመንገድ አጠቃቀም ስርዓትን አክብረው ራሳቸውንም ሆነ ሌሎችን ከአደጋ ጠብቀው ሊያሽከረክሩ እንደሚገባ የአዲስ አበባ ፖሊስ መልእክቱን አስተላልፏል በሶማሊያ የሚገኘው የኢትዮጵያ ጦር በሶማሊያ የሚገኘው የኢትዮጵያ ጦር የሶማሊያን አየር ማረፊያዎች ተቆጣጥሯል። የኢትዮጵያ የኢትዮጵያ ጦር በትላንትናው ለት የሶማሊያ ቁልፍ የአየር ማረፊያ የሆነውን የአየር ማረፊያዎች በቁጥጥር ስራ አውሏል። የኢትዮጵያ ጥር የኢትዮጵያ ጦር የተቆጣጠራቸው የአየር ማረፊያዎች የጌዶ የሉቅ እና የባርደሬ አየር ማረፊያን ይህም የሶማሊያ ጦርም ሆነ በቦታው ለመስፈር የተዘጋጀ የነበረውን የግዝብ ጦር የግብጽ ጦር የትም መንቀሳቀስ እንዳይችል ማቋረጥ መቁረጥ የሚችል ነው ሶማሊያ ከነዚህ አራቱ ክልሎች የሚያገናኟት አየር ማረፊያዎች እነዚህ የነበሩ ሲሆን በሞቃዲሾ እና በአየር ማረፊያው መካከል ያለው ግዛት በአልሸባብ ቁጥጥር ስር የሚገኝ በመሆኑ የሶማሊያ እንቅስቃሴዎች በክልሎቹ እንዲቋረጥ የሚያደርግ ነው ግብጽ ወደ ሶማሊያ አምስት ሺህ ወታደሮቿን ያስገባች ሲሆን ኢትዮጵያ የሶማሊያን አየር መንገዶች አየር ማረፊያዎች መቆጣጠሯን ተከትሎ የግብፅን ወታደራዊ እንቅስቃሴ ሸባ የሚያደርግ ድልን ኢትዮጵያ ተጎናጽፋለች ጠቅላይ ሚኒስትር አብይ አህመድ ሶማሊያ ከግብፅ ጋር የምታደርገውን አጉል እንቅስቃሴ የማታቆም ከሆነ ኢትዮጵያ አሳማሚ እርምጃዎችን እንደምትወስድ አስጠንቅቀው የነበረ ሲሆን ሶማሊያ ሻፈረኝ ማለቷን ተከትሎ ቆፍጠን ያሉ እርምጃዎችን የኢትዮጵያ ጥር መውሰድ ጀምረዋል ኢትዮጵያ ከበርካታ የሶማሊያ ክልሎች ጋር ጥምረት በመፍጠር አንድ የጦር ግንባር እየፈጠረች መሆኑን ተናግሯል በተለይም የግብፅን ሶማሊያ መግባት የተቃወሙት የሶማሌ ክልሎች ከኢትዮጵያ ጋር አጋርነት እየፈጠሩ ይገኛሉ በተለይም የሶማሌላንድ ላንድ ጦር ከኢትዮጵያ ጋር ሆኖ የትኛውንም የመከላከል እርምጃ ለመውሰድ ዝግጁ ነኝ ብለዋል በተያዘም የሶማሊያ ውጭ ጉዳይ ሚኒስቴር ሚኒስትር ደኤታ አሊ ባላድ ከአልጀዚራ ጋር በነበራቸው ቃለ ምልልስ ሶማሊያ ሀገሯን ለመጠበቅ የሚያስችል በቂ ወታደራዊ ኃይል አላት ወታደራዊ ኃይል አላት ሲሉ ተናግረዋል የግብፅ ወታደሮች በሶማሊያ መኖራቸውን ቢክዱም ግብፅ ሽብርተኝነትንና የሶማሊያን ሏላዊነት የሚያደፈርስ ማንኛውንም ነገር ለመዋጋት ታስበው ወደ ሞቃዲሾ ወታደራዊ መሳሪያዎችን ማቅረቧን አረጋግጠዋል በተያያዘም አድማጮች ሰሜን ኮሪያ በርካታ ቁጥር ያለው ባልስቲክ ሚሳኤል አስወንጭፋለች ሰሜን ኮሪያ በርካታ ቁጥር ያለው የአጭር ርቀት ተወንጫፊ ባለስቲክ ሚሳኤል ማስወንጨፏ ተነግሯል የደቡብ ኮሪያ ጥምር ጦር አዛዥ እንዳስታወቀው ሰሜን ኮሪያ በቁጥር በርከት ያሉ ባለስቲክ ሚሳኤሎችን ወደ ምስራቅ ባህር ዛሬ ማለዳ ላይ ተኩሳለች በርካታ የአጭር ርቀት ባልስቲክ ሚሳኤሎች ፒዮንግያንግ ተወንጫፊው በ360 ኪሎ ሜትር ርቀት ላይ በሚገኘው የምስራቅ ባህር ላይ ማረፋቸውን የደቡብ ኮሪያ አረጋግጧል ሚሳኤሎቹ ያረፉበት የምስራቅ ባህር ደሴት የሆነውን የሰሜን ሃምግዮንግ ግዛት ላይ ነዋሪዎች የሌሉበት ሲሆን ሰሜን ኮሪያ የአጭር ርቀት ተወንጫፊ ሚሳኤሎችን ለመሞከር በተደጋጋሚ የምትጠቀምበት ስፍራ መሆኑም ተገልጿል ይህ ሞከራ ወደ ደቡብ ወደ ደቡባዊ አቅጣጫ ሲደረግ እንደ ሴኦል እና ዳኤጆኦን ያሉ ዋና ዋና የደቡብ ኮሪያ ከተሞችን እና የደቡብ ከተሞችን ሊመታ እንደሚችል ተነግሯል ይህ የሰሜን ኮሪያ ድርጊት ጠባጫሪ ና የኮሪያ ልሳነ ምድርን ሰላምና መረጋጋትን አደጋ ውስጥ የሚከት መሆኑን የደቡብ ኮሪያ ጥምር ጦር አዛዦች መግለጹን ኬቢኤስ ዘግበዋል የባለስቲክ ሚሳኤል ሙከራውን ያደረገችው ሰሜን ኮሪያ ባለፈው ሳምንት ለተከታታይ አምስት ቀናት ቆሻሻ የያዙ ፊኛዎች ወይም ባሉን ድንበር አቋርጠው በደቡብ ኮሪያ እንዲያርፉ ማድረጓን ዘገባው አስታውሷል።